قريب يلبس السفيت سوق ونوار لم هونو يشيك محمد حسين على مدين بيت سبوج انما ناچو نوراچو سمني مثل نبر يعني وقور بيتاچو ياهونو يولديا يهاجر شماك اللي حاجي سيراج عدم በመጀመሪያ ደረጃ የወንድማችን የሼህ መሐመድ ሁሴን ወላጅ አባት ሼህ ሁሴን አሊ አልአሙዲ ይባላሉ። ሁለተኛ እናታቸው ወይዘሮ ሩቅያ መሐመድ ያሲን ይባላሉ። እናትና አባቶቻቸው የሚያደርጉት ነገር ምን ነበር? አባትየው ሽማግሌ ነው። ዲሃ ከዛ ማዶ በሚመጣ ጊዜ ገና ሻግሮ ነው። በሚመጣ ጊዜ እሱን ፈልጎ የሚመጣውን ሰው ያቃል። ወደዛ በሚሄድ ጊዜ ዱሩጃ አለ ገንዘብ የሚቀመጥበት። እኛ እዚህ ተደርድረን ነው ሻጮቹ ምን ቆመው ዱሩጁን ሳብ ያረግና አይኑን ቆባ አይውን ብሩን የሚያፈሰውን ፍሳርጉ በቀኝ እጁ እንዳርጎ ነው ዙሮ እንደዚህ አርጎ ይሄዳል። ሙስባህ አለ ሙስባህን እንደዚህ ብሎ ይሄድና ለፍሰው ይሁን ሲያገኘው ለዚያራ ለመሰየር አስመስሎ እንደዚህ አድርጎ ሲጨብጥና ሲሰጥ ባይኒ የማየው የማውቀው ስራ ዳዎችን በእኛ ባህይማኖት ቀኙ ጅህ ሲሰጥ ግራጅ እንዲያየም በሚለው መሰረት በቀኝ እጁ ያዘውን እሱ እንኳ ቆጥሩና ፈሳ አድርጎ ነው እንጂ ወረቀቱን ይዛ ጊዜ ብር እንደዚህ ተቀለል አድርጎ ይዞ ያዳን እንጂ ቁጥሩን እሱ እንኳ ማውቀው ነበር። እንደዛ አድርጎ ሲሰራ አቃለሁ አያለሁኝ። ድሃ ሲያገና ሩጫ ነው ለማስጠት እንግዲህ ያን ሆኖ በትዮ በዚህ መሰረት እናቲቱ ደሞ ስጋ በግዙልኝ ትልና በግ ታስገዛለች። ካስገዛች በኋላ ታሳርዳለች። ያንንም በግ ስጋ ትከፋፍላለች። አረግና ባልቴቶች ሽማግሎች አሉ በየመንደሩ። ባልቴቶች በቁጥር ታውቃቸዋል ሽማግሎች ነው። አሁን ሳህኔ ሳህኔ ታረግና ያንን ዱለቱን ሁሉን አንተምብላ በሳህኔ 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 ታረግና ብር ጨምር ሀዘው የጥረጨው የዘይ እኛ ራሳችን እንወስድ ነበር። ለማማከልት የና ድርስ ለማማከል አባባከልት የና ድርሱ እንደዛ አድርጋ ተከፋፍል ነበር። ለቤት የመጀመሪያ ልጃቸው ሼህ አሊ ሁሴን ያባታቸው ልጅ ሳውዲ ያለውን ከዛ ቦይዘሩ ሩቅያ መሐመድ ያሲን የተወለዱ የመጀመሪያው ልጅ ሼህ መሐመድ ሁሴን አልአሙዲ ናቸው። ከዛም ተናንሾቻቸው ቀጣይ
ወንድማችን መሐመድ ሁሴን አልአሙዲ ሲሆን ቀጣይ ሰይድ ሁሴን አልአሙዲ ይባላል። በወንዱ ደግሞ ተጨማሪ ሐሰን ሁሴን አልአሙዲ ይባላል። ሌላው አብደላ ሁሴን አልአሙዲ ይባላል። ሌላው ሷሊህ ሁሴን አልአሙዲ ይባላሉ። በህት በኩል ትልቂቱ ወይዘሮ ጦይባ ሁሴን አልአሙዲ ትባላለች። ሁለተኛዋ ኑር ሁሴን አልአሙዲ ትባላለች። ሶስተኛዋ ፍጡም ሁሴን አልአሙዲ ይባላሉ። እነዚህ እንግዲህ ከአንድ አባትና ከአንድ እናት የተወለዱ ናቸው። ሆነው ሳለ የአባትና የእናት ዱዓና በጎ ስራ ለልጅ ይተርፋል የሚባለው ሁሉ ገጥሟቸዋል። የእናትና አባቶቻቸው ጥሩ ስራ እነሱን ከጥሩ ቦታ አስቀምጧቸዋል፣ ለህዝብ ጠቃሚ አድርጎ ፈጥሯቸዋል። ፈጣሪያችን ከሼክ መሐመድ ሁሴን ቤት ብዙም ሳይርቅ የአንዱ አብሮ አደጋቸው ቤት ይገኛል። ያቶ መላኩ በዛ የኛው ነበር ዝታቸውን ያውቁናል። ሼክ መሐመድ እና የኔ ስፈር ሞጋር ነው እና ብዙ ጊዜ ጧት ስንሄድ ትምህርት ቤት አብረን ነው የምንሄደው። ስንማር ስንጫወት ሁለንም አብረን ስንመለስ አብረን ነው። ከትምህርት ቤት በኋላም እንደውም ምሽቱን አብረን ነው የምናሳልፈው። እስከ እሱ ቤት ሁለት ድንጋዮች ነበሩን እንደው የምንቀመጥባቸው ከእሱ የነሱ ሱቅ ሶስት ደጃፍ ሱቅ ዋጋ ሁለት ድንጋዮች ነበሩን ታማታም ተጫዋታ እናወራለን። ከዛ በኋላ ጨለማ ነው፣ መብራት የለም። ጨረቃ ካለም ጥሩ ነው። አለበለዚያ በጨለማ ቁጭ ብለን የቀኑን የቀኑን ውሏችንን ስንተረትር እናመሻለን። ቤት እንግዲህ ከትምህርቱ ሌላ ብዙ ጊዜ የምናሳልፈው ኳስ ስንጫወት ነበር። በጨርቅ ኳስ፣ በትንሽ ኤላስቲክ ኳሶች ትምህርት ቤት እንጫወታለን። ከዛም አልፈን ደግሞ የጤፍ የሚዘራባቸው ማስታወቂያዎች ነበር፣ አስታውሳለሁ። በባህር ዛፍ የታጠሩ ብዙ እና ብዙ ጊዜ ሜዳዎቻችን እነሱ ነበሩ። ከትምህርት ቤት መልስ እዛ ነበር የምንጫወተው። መሐመድም ኳስ ይወድ ነበር። እኔ መሐመድ በሂሳብ በጣም ጎበዝ ነበር፣ በጣም ጎበዝ ተማሪ ነበር ሂሳብ። አሁንም ያው ይለዋል። ከዛ የመጣ ነው እኮ ይህን ሁሉ የዓለም ስልክ ቁጥሮች አንድም ማስታወሻ የማሆን ድሮም ሂሳብ ካልኩሌት ሲያደርግ በራሱ ነበር፣ ላጥ ላጥ አድርጎ ነበር የሚያስቀምጣል። ሂሳብ በጣም ጎበዝ ተማሪ ነበር። እና ያው እስከ ስምንተኛ ክፍል ድረስ አብረን ነበር የተማርነው።
ሼክ መሐመድ ሁሴን አላሙዲ እስከ 8ኛ ክፍል ድረስ እዚህ ተምረዋል። ያኔ ይህችን የትምህርት ቤቱን አዳራሽ ቦልዲያ ምድር የሚስተካከላት አልነበረም። ቀዳሜና ሁድ በደረሰ ቁጥር የቲያትርና የሙዚቃ ትዕይንት ለማየት በሚመጡ ተመልካቾች ተጨናንቃ ትውላለች። ታዲያ ወጣቱ መሐመድ ሁሴን የሙዚቃ ቡድኑ የታወቀ ድራመር ከበሮ መቺ ነበር። አሁንም ከበሮ ባዩ ቁጥር መሐመድ ሁሴን ዘመን የዳይሬክተራቸው የህንዳዊው ሚስተር ቪያስ መኖሪያ ቤት ነበረች። አሁን የንባብ ቤት ሆናለች። የአሁኑ ርዕሰ መምህር ማሞ አለማየሁ እንዲህ ይላሉ። አሁን ጊዜ የእቴጌ ጣይቱ ብጡል የመጀመሪያ ደረጃ ሙሉሳ በዚህ ትምህርት ቤት በአሁኑ ጊዜ 60 መምህራን፣ 5 የአስተዳደር ዘርፍ ሰራተኞች እና 2333 ተማሪዎች ከአንደኛ እስከ 8ኛ ክፍል ተመዝግበው በመማር ላይ ሲሆኑ የመማሪያ ክፍሎቻችን ብዛት 32 ናቸው። በእነዚህ የመማሪያ ክፍሎች ሙሉ ቀን መስራት ስላልቻል በፈረቃ ነው የምናስተምረው። ይህንንም እድል ያገኘ ነው ሼክ መሐመድ አላሙዲ ባደረጉልን ከፍተኛ እርዳታ። ይህ ትምህርት ቤት ታድሶ የከብቶች መናኸሪያ፣ የሰዎች መሄጃ መንገድ ነበረ። አሁን ዙሪያውን ግንባታ ታጥሮና ትምህርት ቤቱ ውበት ተጎናጽፎ በጥሩ ሁኔታ ላይ የሚገኝ በመሆኑ ለእሳቸው በትምህርት ቤቱ እና በራሴ ስም ከፍ ያለ ምስጋና እንዲቀርብልኝ አደራ። እቴጌ ጣይቱ ብጡል ትምህርት ቤትን የመጨረሻ ጥያቄ ጠየቅናት። እስኪ ስለ እነ መሐመድ ሁሴን የሚያስረዳ በእጅሽ ያለ ማስረጃ ካለሽ አሳይን ብለን ሳብ አድርጋ አወጣችው። ከ1950 እስከ 54 ዓመተ ምህረት በትምህርት ቤቱ ሐኪም በአባ ፈንታው ገብሬ የታከሙ የተማሪዎች መዝገብ ነው። ታሪክ እንዲህ ነው። የጥንቷ ጣይቱ ብጡል አሁን
ያቺ በዘመኗ ታላቅ የነበረችው የወልዲያ ደራሽ ግን በሌላ ተቀይራለች። ሼህ መሐመድ አላሙዲን ለአዲሱ ትውልድ እንዲህ ግርማ ሞገስ ያለውን የወልዲያ ባህል ማዕከልን ገንብተውላታል። በዋናው መንገድ አጠገብ የሌላው አብሮ አደጋቸው መኖሪያ ቤት ይገኛል። ዓለም ቸኮለ መሐመድ ጥሩ አክቲቪስት ነው። ከዶም ጀምሮ ብዙ ሰው ይከተለዋል።